ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያን መልካም ገጽታ የገነባ ያይቻልም ምን መንፈስ የሰበረና ኢትዮጵያውያንን ይበልጥ ያስተሳሰረ የልማት ብቻ ሳይሆን የህልውና ጉዳይም ነው። ኢትዮጵያውያንም ጉልበታቸውን እውቀታቸውንና ገንዘባቸውን ሳይሰስቱ በመለገስ ለዚህ አብቅተውታል ይላሉ። የግድቡ ግንባታ ህዝባዊ ተሳትፎ ማስተባበሪያ ብሔራዊ ምክር ቤት ጽህፈት ቤት ዋና ዳይሬክተር ዶክተር አረጋይ በርሄ ግድቡ ፍሬ መስጠት ቢጀምርም ቀሪ ስራዎችን ሙሉ በሙሉ ለማጠናቀቅ የህዝቡ ተሳትፎ ተጠናክሮ ሊቀጥል ይገባልን ብለዋል። በለጠ ታረቀኝ አነጋግሯቸዋል። 1888 ዓመተ ምህረት ለካስ ጥቁር በነጭ ላይ ይሰለጥናል ነጭ በጥቁር ይሸነፋል የሚል የቂሮች ሳቤ በተክባር የተፈጸመበት ዕለት ነበር። ጣሊያን ኢትዮጵያን ልክ እንደ ሌሎች የአፍሪካ ሀገራት በባርነት ቀንበር ልታስገባ ብትኳትንም ኢትዮጵያውያን ብርቱ ክንዳቸውን አስተባብረው አሻፈረኛሉ። ይህ ደግሞ ሌላኛው የአድዋ ድል ተምሳሌት ነው። ኢትዮጵያውያን ድሆች ደካሞች ናቸው አያደርጉትም አርፈው ቢቀመጡ ይሻላል እያሉ ሲዘባበቱብን ይኸው የትናንቱን አንድነት ኢትዮጵያውያን በተግባር ደገሙት። ታላቁ የኢትዮጵያ ህዳሴ ግድብ በኢትዮጵያውያን የተናበበ ጥምረት 90% በላይ ደርሷል ይላሉ። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ህዝባዊ ብሔራዊ ማስተባበሪያ ምክር ቤት ጽህፈት ቤት ዋና ዳይሬክተር ዶክተር አረጋዊ በርሄ ከአድዋ ጦርነት ድል በኋላ እንብዛም ነው በአንድነት የቆምንበት ጉዳይ አልነበረም። አሁን ግን ያ ምንም እንዳረባ ምንም እንዳልጠቀመ በመገንዘብ በዚህ በህዳሴ ግድብ የጋራ ውጤት እና ለጋራ ጥቅም ነው ብሎ አምኖ ህዝቡ በአንድነት ተረባርበዋል። መረባረቡንም የምናየው አሁን የደረሰበት ደረጃ ነው። ይህ ግድብ በአፍሪካ ትልቁ ግድብ ነው። በዓለምም ካሉት 10 የሚሆኑ ግድቦች አንዱ ለመሆን የበቃ ግድብ ነው። ስለዚህ ይሄ የመጣው ቁልፉ በመተባበር ነው። በትብብር ደግሞ እንኳን አንድ ግድብ 100,000 ግድቦችን መገንባት ይቻላል። ስለዚህ ይሄ የአድዋ ድልና የዚህ የታላቁ ህዳሴ ግድብ መገንባት ድል ተመሳሳይነታቸው በአንድነት ዙሪያ የሚሰራ ነገር ሁሉ ትልቅ እንደሆነ የሚያሳይ ነው። ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያውያንን መልካም ገጽታ የገነባ ያይቻልምን መንፈስ የሰበረና ኢትዮጵያውያንን ይበልጥ ያስተሳሰረ ለኢትዮጵያውያን የልማት ብቻ ሳይሆን የህልውና ጉዳይም ነው። ለዛም ነው ይላሉ ዶክተር አረጋዊ በርሄም ኢትዮጵያውያን ጉልበታቸውን እውቀታቸውንና ገንዘባቸውን ሳይሰስቱ በመለገስ ለዚህ ያበቁት። በጣም የሚገርም ነው። ህዝቡ ከልብ ነው የተሳተፈው። በዚህ ግድብ ላይ ህዝቡ ተረባርቦ ልዩነት አይጠቅመንም በአንድ ጋር መስራት ነው የሚጠቅመን ብሎ አምኖ በመነሳቱ ይኸው ድሉ እዚህ ጋር ደርሷል። ኢትዮጵያውያን አንድ የመሆንን የመተባበርን መልካም ውጤት ከአድዋ ድልና ታላቁ የኢትዮጵያ ህዳሴ ግድብ በመገንዘብ አንድነታችን ከሚሸረሽሩ የማያሻግሩ አካሄዶች ልንቆጠብ እንደሚገባም ነው ዶክተር አረጋዊ በርሄ የሚናገሩት። ከአንድነት ምን ያክል እንደምንጠቀም አድዋ አይተነዋል። አሁንም ግድቡ ላይ እያየነው ነው። ወደፊትም በዚህ መልክ ከተጓዝን ተጠቃሚ ሁላችን ተጠቃሚዎች እንደምንሆን አገራችንን ማበልጸግ እንደምንችል ግልጽ ነው። ይህን ግልጽ የሆነ እምነት ራዕይ አንግበን መግፋት ይጠበቅብናል። ለእነዚህ የመንደር ፖለቲከኞች ቦታ መስጠት የለብንም። እነሱ እንደሆን ለግል ጥቅማቸው እንጂ ለመንደራቸው መስሎ እንዳልሆነ ግልጽ ነው። እናየዋለን የት እንደሚውሉ ምን እንደሚሰሩ ምን ሀሳብ እንደሚያንሸራሽሩ። ግድቡ የተጀመረበት 12ኛ ዓመት ባለፈው መጋቢት 24 2015 ዓ ም የተከበረ ሲሆን አሁን ላይ ግድቡ ፍሬውን መስጠት ጀምሯል። ነገር ግን ይላሉ ዶክተር አረጋዊ በርሄም ቀሪ ስራዎችን ሙሉ በሙሉ ለማጠናቀቅ የህዝቡ ተሳትፎ አሁንም ተጠናክሮ ሊቀጥል ይገባል።